አሁን ጌታ መቀበል ትፈልጋለሽ? አዎ። ኦርቶዶክሳዊነትን ገለ የራስክን ተክታል። ጸሮ ኦርቶዶክስ ዘመቻን ቀጥላል። ከዛ በኋላ ለማስመሰል ግን ክር ነው ጋር ሲመጣ ያስፈቱም። ክሩ ነው እንዴ? ክሩ እኮ ብቻውን ሃይማኖት አይደለም። ማህተብ ክር የሚገልጠው በልብ ያመነው ነው። አርብና ሮብ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል። ሃይማኖታችሁን መቀየር አይጠበቅባችሁም። ከበያይነት ማህተብ ወደ ማስፈታት ነው ይርከው። በበያይነቱ ማህተፍቱ ለምን በላው እንጀራና ምግብ ተጨንቀ ከጠራ ለምን ለሃይማኖታችሁ አልተጨነከም? ሃይማኖታችሁን መቀየር አይጠበቅባችሁ። ሃይማኖታችሁን መቀየር አይጠበቅባችሁ። ማንንም እንታታለለው። አሁን ጌታ መቀበል ትፈልጋለሽ? አዎ። ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም። እደግመዋለሁ፣ ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም። አንተን አልጠላንም። ይሄንን ማጭበርበር፣ ይሄን ድርጊት ነው የጠላን ኦርቶዶክሳውያን። ይሄ መልካምነት ሽፋን ነው፣ መሬት ማግኛ ነው፣ ሽልማት ማግኛ ነው፣ ቦታ መውሰጃ ነው፣ ሽፋን ነው። ከጀርባው ግን ጋለሪው ውስጥ ግን ሲገባ ኦርቶዶክስን ማጥፊያ ነው። ተነክቶብሃል፣ ተደርሶብሃል። ሃይማኖት አይደለም ሰው የሚለካው፣ እውቀት አይደለም ሰው የሚለካው፣ ስዕላ አድኖች አይደሉም ሰውን የሚለኩት፣ እምነት ብቻ። መልካም ወጣት ስልጠና በዛሬው ዕለት ብቻ በስድስተኛ ዙር 520 ወጣቶች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል። ምዕራባውያን የራሳቸው ልጆች ገለው ጨርሰዋል። ባዶ ነው ካቴድራላቸው፣ ባዶ ነው፣ ወጣቱ የለም። የወጣት ሀብት ያለው ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ነው። ስለዚህ የምዕራባውያን ፈረስ ሆነህ መተህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ማጥፋት ነው። ለምንድን ነው ይሄ የሚሆነው? ኦርቶዶክስ ከጠፋች ነው ኢትዮጵያ የምጠፋው። ዛሬ ይኸው እግዚአብሔር ምስክር፣ ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ። ታዲያ ኦርቶዶክሳዊ ወጣት፣ መምህራኑን እናመጣለን ያሉት ሰዎች ለአንተ የሚተኙ ይመስልሃል? አሁን ጌታ መቀበል ትፈልጊያለሽ? አዎ። በስድስተኛ ዙር 520 ወጣቶች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል። እንደ እንጆም አድርገው እንደ ሃይማኖት እንትንም ድርጅትም አድርገው ሃይማኖት ተቋም ነኝ ይበል ወይ መንግስታዊ ያልሆነ የበጎ አድራጎት ድርጅት ነኝ ብሎ በዛ መንገድ ይምጣ። ክራችንን ግን ማስከበር አለብን። በእኛ ክር አትቀልዱ እንኳን በኋላ ይሄ ክር እያሳሰርክ እዛ አቁመህ የምትሰራውን ድራማ ወላዲተ አምላክ ምስክሬ፣ ክራችን የእኛ መለያችን ነው። በአስተምህሮቶች ላይ በእያንዳንዱ ላይ ምን እንደምታደርግ እዛ ከወሰድክ በኋላ አዳራሽ ውስጥ ብዙ መረጃዎች፣ ብዙ ምስጢሮች እጃችን ላይ አሉ። መልካም ወጣት ቴቄል ነው። ተመዝኖ ቀሎ ተገኝቷል። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ለኦርቶዶክሳውያን በሙሉ በተለይ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ወጣቶች የማስተላልፈው መልእክት አለ። ሁላችሁም ይህንን መልእክት ላልሰሙት በሙሉ እንድታዛምቱና እንድታሰሙ በቤተ ክርስቲያን ስም አደራ እላለሁ። በመልካም ወጣት ፕሮጀክት ሽፋን በቤተ ክርስቲያን ላይ እየተደረገ ያለ ከፍተኛ ሸፍጥና ከፍተኛ ዘመቻ አለ። መልካም ወጣት ከሱስ ሳይሆን ከኦርቶዶክስ ወጣቱን የሚለይ ዓላማን አንግቦ የሚንቀሳቀስ ጸረ ኦርቶዶክስ የሆነ ዘመቻ ነው። ይህንን መልእክት ስናገር የግለሰቦች የቤተ እምነቶች ጥላቻ የለብኝም። ምናልባትም የመልካም ወጣት ፕሮጀክት አራማጅ ፓስተር ወይም አገልጋይ ዮናታን እሱ በሚለው አንተ በምትለው ኦርቶዶክሳውያን ለአንተ ጥላቻ የለንም፣ ማንንም አንጠላም። አንተም ገልጸዋል፣ ኦርቶዶክስ ሆኖ እኔን የሚጠላ የለም ነው አይደል ያልከው? ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም። እደግመዋለሁ፣ ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም። አዎ፣ ኦርቶዶክሳውያን አንተን አንጠላም፣ አንተን አልጠላንህም፣ እንወድሃለን። ነገር ግን የጠላ ነው ግብርህን ነው፣ ቅሰጣህን ነው። በቀይ መስቀል ሽፋን መጥተህ፣ በበጎ አድራጎት ሽፋን መጥተህ፣ በመልካም ወጣት ፕሮጀክት ሃይማኖት ሳለይ ገለልተኛ ሆኜ በአራቱም ማዕዘን እንደ ቀይ መስቀል አገልግል ብለህ መጥተህ ሃይማኖት ሃይማኖት ስትጫወት አይተን ነው የተቃወምንህ። ቅድስት ቤተ ክርስቲያናችንን ስትዳፈር አይተን ነው የተቃወምንህ። ጦጣ አያንበሳ ጋር ሄደች፣ የአባቱን ሞት እናቱ እንደሞተች ልትናገር ነው ሄደችው። ምናልባት ተናዶ የሆነ ነገር ያደርገኛል ብላ ደግሞ ፈራች። ግማሹን ተላጨች፣ ግማሹን ጎፈር ያደረገች። እናቴ ሞተች እንዴ ሲላት፣ ብትሞት ኖሮ ይሄን ጎፈሬ ታይ ነበረ አዝኛ አላጭም ትለዋለች። እሺ እናቴ በሕይወት አለች ሲላት፣ ብትኖር ኖሮ እንደዚህ ተላጭቼ ታይ ነበረ አዝኛ ትለዋለች።
ሁለት መልክ ሆና ነው የመጣችው። አንተም ሁለት መልክ ሆነ ነው የመጣው። በበጎ አድራጎት ሃይማኖት ብሔር ጎሳ ሳለይ ኢትዮጵያውያን ወጣቶችን በስነ ምግባር የወደቁትን በሱስ በጫት በሲጃራ ባደንዛጅ እጽ በመጠጥ በተለያየ ነገር ያሉትን ተስፋ ይቆርጡትን አንስቼ ልክ እንደ መቄዶንያ ሃይማኖት ሳይለይ ከመንገድ ያነሳ እንደሚንከባከበው እንደሚጦረው አይምሮሙ ማነን ሁሉንም እንደሚያነሳው ሰው በመሆኑ ሰው ለመርዳት ሰው መሆን በቂ ነው ብሎ እንደመጣውና እኛም እንደተቀበልነው ሙስሊሙም ፕሮቴስታንቱም ከጎኑ እንደቆመ ሁሉ በእንደዛ አይነት ሁኔታ ነው የመጣው መልካም ወጣት ብለ ነገር ግን መልካም ወጣት ብለ ማንንም አልነካም የማንንም ሃይማኖት የማንንም ማህተም የማንንም ዶግማና ቀኖና አላንቋሽሽም እምነቱን ይዞ ከሙስሊሙም ከፕሮቴስታንቱም ከባውላም ከጆባም ከየትም ይምጣ እኔ ጋር ሲመጣ ገለልተኛ የሆነ የስነ ምግባር ትምህርት ብቻ ነው ማስተምረው ብለ መጣ ጥሪህንም በእንዲህ አይነት መንገር ጠራ ምን ብለ ጠራ ኦርቶዶክሳውያኑ ሃይማኖት መቀየር አይተበቀባችሁም ብለ ስጠራ አምኖ ሰው እንዲመጣ ቅስቀሳ አደረክ እንዲያውም ሃይማኖት ብቻ አይደለም ለምትጾሙ የጾም ምግብ አዘጋጃለሁ አልክ ለምግባቸው ጭምር እንደምትጠነቀቅ እንኳን ማህተብ ልታስፈታ እንኳን ሃይማኖት ልታስቀይር ለሚበሏት ምግብ እንኳን ለምን ስጋ ይሸታችኋል በጾማችሁ ወቅት ለምን ቤተክርስቲያናችሁን ቀኖና ትሽራላችሁ ነው ጋመታችሁ አከብርላችኋለሁ ጾማችሁንም አልክ ይሄው መስማት ይችላል ለኦርቶዶክስ እምነት ተከታዮች መልካም ወጣት ለመማር ለተመዘገባችሁ ወይም መማር ለምትፈልጉ አርብና ሮብ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል ሃይማኖታችሁን መቀየር አይተበቅባችሁ ሙስሊሞች ተጋብዛችኋል የኦርቶዶክስ እምነት ተከታዮች ተጋብዛችኋል የጾም ምግብ ተዘጋጅቶላችኋል አርብና ሮብ እንደዚሁም ደግሞ ማህተባችሁን ማውለቅ አይተበቅባችሁ እምነታችሁ መቀየር አይተበቅባችሁ እንደዚህ ብለ ጠራህ ገለልተኛ ሆነ እዛ ከተገባ በኋላ ግን ቃልህን አክብራል እውነት ሃይማኖት አላንቋሸሽክም እውነት ማህተም የሚያስፈታ መልእክት አላስተላለፍክም እውነት በግድ ጌታ እንዲቀበሉ አላደረክም አድርገሃል በማስረጃ መመልከት እንችላለን ለምሳሌ እቺ ፋሲካ የምትባል እህት ከሳሪስ የመጣችውን እህት እንያት መጀመሪያ ከወጣች ከሆነ መንፈስ ወጣች ተባለ ሃይማኖታ ኦርቶዶክስ ነው ክራ አስራለች ማድረግ ያለብህ እኔ የጠራሁሽ ሃይማኖት ላስቀይር አይደለም ቃልን ለማክበር ነው እንኳን አንቺ ከተለያየ ነገር ካለብሽ ጭንቀት ተላቀቅሽ በይጥሩ ሆነሻል በሰላም ወደ ኦርቶዶክስ ተዋህዶ ቤተክርስቲያን ክርስቲያን እንዳሰርሽ ሂጂ ዶግማሽን ቀኖናሽን ያመንሽውን እምነት ኦርቶዶክሳዊነትሽን አትቀይሪ ብለን ያሰናበትካት አይደለም ምንድን ነው ያልክ ጌታን መቀበል ትፈልጋለሽ ነው ያልካት ማን ነው ስም ፋሲካ ጌታ ሀገር መጣሽ ከአዲስ አበባ አዲስ አበባ የሰፈር ሳሪስ አሁን ጌታ መቀበል ትፈልጋለሽ አዎ ከዛ ስቺን እህት ክር እንዳሰረች ሃይማኖቷን አስቀየርካት ኦርቶዶክስነቷን ጌታ መቀበል ትፈልጋለሽ ምን ቸገረሽ እሱ እንድትቀበል ነው ንቅስቀሳ አድርገ የጠራው አነካም ወደ ራሴ እምነት አላመጣም አላልክም ነበር ሃይማኖት መቀየር አይጠብቅባችሁም አላልክም ነበር ለምን ቃልህን አላከበርክም ጌታ ኢየሱስ ሆይ ኢየሱስ ሆይ አመሰግናለሁ አመሰግናለሁ ለኔ ስትል እንደሞት ከሞት እንደተነሳ አሁን አምኛለሁ ኃጢያቴን ይቅር በለኝ አንተ የህይወቴ ቤዛ መድኃኒት አድርጌ ተቀብያለሁ አመሰግናለሁ አሜን ሃይማኖታችሁን መቀየር አይተበቅባችሁ ምንድን ነው ያረከው ጌታ መቀበል ትፈልጋለሽ አልክ ከዛ በኋላ ያንተን እምታምነውን እንድትል አስባልካት ካስባልክ በኋላሳ ጌታን ከተቀበለሽ በኋላ በልባ እሷ ኮርተሮስ ወጣሽ በቃ አስወጣት ከዛ ለማስመሰል ምን አረክ ወዲያው እንደው እግዚአብሔር እኮ እንደው ሲገልጥህ ይገልጣልም እግዚአብሔር ያገልጣልም አንተ ግን አጋለጠህ ክርሽን
እንዳትፈጪው አልካት። ኦርቶዶክስ ነሽ? አዎ። ማተብሽ እንዳታወልቂውሽ ማተብሽ እንዳታወልቂውሽ። ዞሮ ዞሮ በልቡ አስፈታተል። ምን ያረግልሃል ከላይ መቀመጡ? ለማታለያ ካልሆነ በቀር በውስጥኩ ገለህዋል አሳሰባን። ኦርቶዶክሳዊነትን ገለ የራስክን ተክታል። ጸሮ ኦርቶዶክስ ዘመቻን ቀጥላል። ከዛ በኋላ ለማስመሰል ግን ክር ነው ጋር ሲመጣ ያስፈቱም። ክሩ ነው እንዴ? ክሩ እኮ ብቻውን ሃይማኖት አይደለም። ማህተብ ክር የሚገልጠው በልብ ያመነው ነው። እኔ የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታይ ነኝ ብሎ ይወረደውን የተሰቀለውን ሞቶ የተነሳውን ሊፈርድ የሚመጣውን ኢየሱስ ክርስቶስን አምናለሁ። ድንግል ማርያም ላይ አመለካከት ይሄ ነው። ቅዱሳን ላይ ይሄ ነው። ስርዓት ላይ ይሄ ነው። ጾም ላይ ይሄ ነው። ትውፊት ላይ ይሄ ነው። ክብረ ክህነት ላይ ይሄ ነው። አመለካከቴ ስጋው ደሙ ላይ ይሄ ነው። ጥምቀት ላይ ይሄ ነው። ያንን የሚገልጥልኝ ደግሞ ማህተቤ ነው ብሎ ነው ኦርቶዶክስ የሚያስረው። ይሁዳ በአፍ ወደደ ግን በልብ ካደ ምን ዋጋ አለው? ጴጥሮስ ደግሞ በአፍ ካደ ግን በልብ ወደደ። ሁለቱም ለጊዜው ተጠያቂ ነበሩ። ጴጥሮስ እድለኛው ነው በንስሐ ተመለሰ እንጂ። አፍና ልብ አንድ ካልሆኑ አይሆንም። በልብ አስክድሃት ከልቧ እምነቷን ካወጣህና ያንተን እምነት እንድታምን ካረክ በኋላ ክርሽን እንዳሰርሽ ሂጅ። ማተብሽ እንዳታወልቂውሽ ማተብሽ እንዳታወልቂውሽ። ማንን ነው የምታታልለው? አንተን አልጠላንም። ይሄንን ማጭበርበር ይሄን ድርጊት ነው የጠላን ኦርቶዶክሳውያን። ተወን በቃ እኛ እንተወን። ለምን አትተወንም? ይሄንን ሴራ ቤተክርስቲያን የምታደርገውን ተወው። ለምግባችሁ እጠነቃለሁ፣ ጾም በየአይነቱ አዘጋጃለሁ ብለን የጠራኸው አርብና ሮብ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል። ሃይማኖታችሁን መቀየር አይጠበቅባችሁ። ከበየአይነት ማተብ ወደ ማስፈታት ነው የሄድከው። በበየአይነቱ ማተፍቱ ለምን በላው እንጀራና ምግብ ተጨንቀ ከጠራ ለምን ለሃይማኖታችሁ አልተጨነክም? ስለዚህ ምንድን ነው? እስክሪን ሴቨር ነው እሱ ከፊት ያለው። ይሄ መልካም ወጣት ሽፋን ነው። መሬት ማግኛ ነው። ሽልማት ማግኛ ነው። ቦታ መውሰጃ ነው። ሽፋን ነው። ከጀርባው ግን ጋለሪ ውስጥ ግን ሲገባ ኦርቶዶክስን ማጥፊያ ነው። ተነቅቶብሃል፣ ተደርሶብሃል። ኦርቶዶክሳውያን ነቅተዋል። አሁን ኦርቶዶክስ እየነቃ አልመዘገብም፣ በጭራሽ አላደርገውም ሲልህ ምንድን ነው ማድረግ የጀመርከው? ሁሉም አወቃ። ሲያውቅብህ ወጣት ሰላም የምትባለውን ኦርቶዶክስ እንደነበረች አድርገ የዛሬ 10 ዓመት ከኦርቶዶክስ የወጣችሁን ስሟ ቤተልሔም ነው የሚባል ስሟን ቀይራ አንተ ጋር መታ ክር አስራ በየገዳማቱ እንደዞረች በጸበል ቦታ ፈውስ እንዳጣች አድርጋ አስመስላ አቆምካት። ለሱ መልስ ተነበታል። እንደዛ አድርጋ አቆምክና በውሸት የኛን ክር አሳስረ ከኦርቶዶክስ እንደመጣች አድርጋ አስመሰከርክ። አሃ ኦርቶዶክሷ እንዲህ ከሆነች ክር አስራ ሌሎቹም ብለው ኦርቶዶክስ ሃይማኖትን እንዲጠሉና ከኦርቶዶክስ እንዲወጡ ነው ስታደርገ ነበረው። ሃይማኖት መቀየር አይጠበቅባችሁም። አከብርላችኋለሁ። መልካም እንድትሆኑ ነው። ከሱስ እንጂ ከኦርቶዶክስ አይደለም ብለህ ጠርተህ እዛ ግን ማተብ ታስቀይርና ምን ትላለህ? ከዛ ይሄን ያህል ወጣት ጌታን ተቀበለ ደግሞ ትላለህ። በመጀመሪያው ዙር አየህ፣ ይሄው ስትል እንስማ። መልካም ወጣት ስልጠና በዛሬው ዕለት ብቻ በስድስተኛ ዙር 520 ወጣቶች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል። ትልቁ ችግርህ አውቀህ በመልካም ወጣት ፕሮጀክት ስም መምጣትህ ሃይማኖት አልነካም ብለህ ትልቁ ችግር ደግሞ ያ መምጣት አይደለም። ከመጣ በኋላ ተነቅቶብህ እየታወቀብህ እንኳን ካፈርኩ አይመልሰኝ ያልክ ሰው ነህ። አላማህ ማተብ ባስበጠስ ኦርቶዶክስ ተዋህዶ ቤተክርስቲያን ጠል ትምህርት ማስተላለፍ ነው። ይሄን ደግሞ ለምን እንደምታደርግ እናውቃለን። ምዕራባውያን የራሳቸውን ልጆች ገለው ጨርሰዋል። ባዶ ነው፣ ካቴድራላቸው ባዶ ነው። ወጣቱ የለም። የወጣት ሀብት ያለው ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ነው። ስለዚህ የምዕራባውያን ፈረስ ሆነህ መተህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ማጥፋት ነው። ለምንድን ነው ይሄ የሚሆነው? ኦርቶዶክስ ከጠፋች ነው ኢትዮጵያ የምጠፋው። አገር ወዳዱ ከአርበኞች ቀድሞ የሚገኘው ኦርቶዶክሳዊው ሊቀጳጳስ፣ ቄስ፣ መነኩሴው፣ ወጣቱ እንጂ ለአገር ፍቅር ያለው መጀመሪያ ኦርቶዶክስን አዳክሞ በማጥፋት ኢትዮጵያን ለመውረር ኢትዮጵያን ለማጥፋት የሚፈልጉ ሰዎች በእንዲህ አይነት መንገድ መጥተውብናል። ትናንት መጥተው በተለያየ ክፍለ ዘመን በጨለማ ዘመናት አልፈዋል። ያንተም ያልፋል። ኦርቶዶክሳውያን አንድ ነገር ልንገራችሁ፣ ሁላችሁም ስሙኝ፣ አትጃጃሉ። አምኖን በሁለተኛ ሳሙኤል ምዕራፍ 13 ላይ አምኖን አመመኝ ብሎ አውቆተኛ አይደለም።
ከዛ አባትየው ምን ሆንክ ሲለው አሞኛል እህቴ ላክልኝና መጣ ምበላው ምግብ ታዘጋጅልኛል እሺ ብሎ እህቱን ላከለት እህቱን ሲልክለት እህቱን አስነወራት ከክብር አሳነሳት ተው ነውር ነው ያለችው አባትየው አምኖ ተእማርላከ አምኖን ግን በላት ወላጅ ዛሬ እማዬ ለሄድ ነው የት ወልካም ወጣለሁ ማተብስ አልፈታም ድንግል ማርያምስ አትክድም ስላሴን አልክድም ቤተክርስቲያን አልክድም ከመጥፎ ነገሮች አልወጣለሽ እሺ ብላ ስትልክ ማተብ ፍታይሉ ማተብም ያስፈጣት ትምርት ያስተምሩታል ወላጅ ልካል አምኖኖች ግን ያስነውራሉ ይበላሉ ይሄ ነው ዛሬ ይሆን ያለው ዳዊቶች አባቶች እናቶች ተታላችሁ አትላኩ ልጆቻችሁ ትጀመር ኦርቶዶክሳውያን አንድ ነገር እንገራችሁ ስታስቡት ገለልተኛ ከሆነ ይሆናታል ከሁሉም ከሙስሊሙም ከፕሮቴስታንቱ ከሁሉም ሃይማኖት ይጠራ ከሆነ የመክፈቻው ቀን ላይ የሁሉም ሃይማኖት ተወካዮች ለምን አልተገኙም ሼሁ ለምን አልተገኙም ኡስታዙ ለምን አልተገኙም ቄሱ ወይ ጳጳሱ ለምን አልተገኙም ከሌላም ቤተ ከካቶሊኩም ከሁሉም ያሉት ለምን አልመጡም እዛ ቦታ ላይ የተገኙት እነማን ናቸው? አንተን ሃይማኖት ግን አንነካምና ኦርቶዶክሶች ነው ከተባልክ በኋላ ግን የኦርቶዶክስ ጠል ትምህርት አስተማሪዎች ነበሩ እነማን? እነ ፓስተር ዳዊት የእግዚአብሔር ሰው ቢሾፕ ዳዊት ሞላልኝን እኔና እናንተ አንዳችን ከዚህኛው ሃይማኖት አንዳችን ከዚህኛው ሰፈር አንዳችን ከጫት መንደር አንድ ከመጠጥ መንደር አንድ ከሆነ መንደር እኔ ጌታ አሜን ነው አሜን በመልካም ወጣት አደረገና አው ዚያም ተተው ዚዮ ከጀርባችን የተቀመጡ ልጆች አጣግላላ የኮራ ብለው ኩተሱታቸውን እንትም ብለው አንድ አርጀንት ኬዝ ስላለው ነብዩ እሱን እናስቀድምና ከዛ ወደሚቀጥሉት አገልግሎቶች እንሄዳለን ሰሞኑ አንድ ነገር አስብ ነበር ዮኒ በሰራው ልክ አልተገፋም እነት ለመናገር ማለት ነው በሰራው ልክ አልተገፋም ምን ማለት ነው የምትሉኝ ሰዎች እንደማጠፉ አምናለሁ ብዙ ስትሰራ ብዙ ትገፋል ብዙ ስትረግጥ ብዙ ድምጽ ይሰማል ድንግል ማርያምን ምን ሲሉ ነበር ሲቀልዱባት አቡዬ ላይ ሲቀልድ ገብረ መንፈስ ቅዱስ ላይ ሲቀልድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ገዳማቷ ላይ የጽርፈት ቃል ሲናገር የነበረ ነው መስማት እንችላለን ማርያም ታማልዳለች በስነ ስርዓት እንትንበል ይሄን እምነት መረከብ አለበት ብትለው ያን ዘመን ልጅ አረ አባቢ ተማልለች ኦኬ ምን ችግር ያሽ ከዛ በኋላ ኢንተርኔት ካፌ ትልም ባይብል ታውጣን ማርያም ተማልደች ነካ ተር ሰጥል በጭራሽ አትማልድም ይላታል በእንግሊዘኛ ተክልየ 7 አመት ባንግራቸው ቆሞ ጻለዩ ብለ እኛ ላይ ለምን በቃ እኔማ 6 ወርም በግሬብ ቆ ምንም ማመጣው ለውጥ የለም ብለ ተስፋ ለምን ታስቆርጠናል በቃ ይሄው እነዚህ ናቸው የነበሩት ማርያም ላይ እንዲህ ሚስቅ ሰው ነው የነበረው ሚሳለቅባት ሰው ከዚህ ሰው ነው ይሄ ነው ሃይማኖት ግን አክብሮ ይመልስ የክብር እንግዳ ሆኖ የተገኘው መክፈቻው ላይ ይሄ ነው ጸረ ኦርቶዶክስ ሁለተኛ እዩ ጩፋ ታቦቱን እንዴት እንዳለ ድንግል ማርያምን ምን እንዳለ እንስማው ዝም ስንል ስለማትወዷት ነው የምትሉ ሰዎች ማስተማር ስንጀምር አትንኩብን የምትሉ ሰዎች ማርያምን ማድነቅ ይቻላል ማምለክ ግን አይቻልም ማርያም በሰውና በእግዚአብሔር መሃል ሆና አታማልድም በማርያም እጅ እውር አልበራም ሽባ አልተተረተረም ማርያም በውሃ ላይ እንደ ኢየሱስ አልተራመደችም በተዘጋ ቤት ውስጥ አልገባችም ማይካድ አንድ እውነት ብቻ ነው የኢየሱስ እናት ናት ማርቆስ ምዕራፍ 6 ቁጥር 3ን ማየት ትችላላችሁ የማርያም ልጆች ያዕቆብ ዮሳ ይሁዳ ሲሞን በእነሱና በኢየሱስ መሃል ያለው ልዩነት እነሱ በተፈጠሩ ስራት ነው የመጣው ኢየሱስ ግን ከተፈጠረ ስራት ውጭ ነው የመጣው ኢየሱስ ከሞት ከተነሳ በኋላ ለተለያዩ ሰዎች ታይቷል ማርያም ከሞት ከተነሳች ለምን ነው ያልተገለጠችው ኢየሱስ ከሞት እንደተነሳ የመጀመሪያው መቃብሩ ባዶ ሆኖ መገኘቱ ነው እውነተኛ ባዶ መቃብር የኢየሱስ ብቻ ነው ከዛ ውጪ ያለው መቃብሩ ሁሉ ለውሃ የተቆፈረ ይሁን ጋንዳ ይሁን አይታወቅም ሁለተኛው ከሞት ከተነሳ በኋላ ለሰዎች መታየቱ ነው ይሄ ሰው ነው መክፈቻው ላይ የመልካም ወጣት ላይ ኑ ኦርቶዶክሳውያን ብለው የጋበዙልን ግን ይሄን ሰው ነው ምንድነው ፈልጉት ከዚህ በላይ እንዴነው እዛው ውስጥ ገብታችሁ እናንተ ማህተባችሁን ጠብቃችሁ የምትወጡት አሁንም አልነቃችሁ
ማንቀው ሲደወል ደወሉ አንነቃቹ ንቃ ነግረሃለሁ አንድ አርጀንት ኬዝ ስላለው ነብዩዩ እሱን እናስቀድምና ከዛ ወደሚቀጥሉት አገልግሎቶች እንሄዳለን ሰሞኑ አንድ ነገር አስብ ነበር ዮኒ በሰራው ልክ አልተገፋም ወነት ለመናገር ማለት ነው በሰራው ልክ አልተገፋም ምን ማለት ነው የምትሉኝ ሰዎች እንደማጠፉ አምናለሁ ብዙ ስትሰራ ብዙ ትገፋለህ ብዙ ስትረግጥ ብዙ ድምጽ ይሰማል የእግዚአብሔር ሰው ቢሾፕ ዳዊት ሞላልኝን እኔና እናንተ አንዳችን ከዚህኛው ሃይማኖት አንዳችን ከዚህኛው ሰፈር አንዳችን ከጫት መንደር አንድ ከመጠጥ መንደር አንድ ከሆነ መንደር እኔ ጌታ አሜን ነው በመልካም ወጣት አደረገና ያው እዚያም ተተውዚ ያው ከጀርባችን የተቀመጡ ልጆች አጣግላላ የቆራ ብለው ኩተሱታቸውን እንትም ብለው እነዚህ ሰዎች ስታስቡ አንተ ኦርቶዶክስ አይወጣት ሃይማኖት ግን የማይነኩ ይመስላል እንኳን ግራና ቀኝ ያላወቀ ያልበሰለውን የበሰሉትን የኦርቶዶክስ መምህራን ለመውሰድ እቅዳል አላቸው አቅደዋል መስማት እንችላለን ተስተዳዊት ምን ሲል ነበር ምህረተአብ በቅርቡ ይመጣል ይሄው እኔ ወንድም በወንድሜም በመምህር ምህረተአብ አላዘው ጌታ ኢየሱስ ምስክሬ ነው አረን ምላችሁ ከእናንተ ለይቻላችሁ አላፊው በጣም ጌታ ኢየሱስ ይባርክ አሜን ነው ምንም ለሱ ምስክርነት ይሆንለታል ነገ እንደሆን ጌታን ማግኘት አይቀርም አብሮ ከኔ ጋር ወንጌል መስበክ አይቀርም ያው እግዚአብሔር ምስክሬ ነው ሃያችሁ እኛን ጭምር ወደ እነሱ መውሰድ እቅድ ያላችሁ ሰዎች እናንተን ዝም ብሎ ይመስላችኋል ይሄው ራሱ ይሆናታል ዛሬ ያው እግዚአብሔር ምስክሬ ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ ለወንጌል እጅ የሚሰጡበት ሲዝን ይሆናል ትልልቅ ተቃዋሚዎች ትልልቅ አገልጋዮች ሆነው ይቀየራሉ ትልልቅ ጠላቶች ትልልቅ ደጋፊዎች ሆነው ይቀየራሉ እግዚአብሔር አምላክ ከቤተ ክርስቲያን እግር ስር ይጥላቸዋል እንቅፋት ሆኑብኝ ይላል እንቅፋት አልሆንብህም ቤተ ክርስቲያንን ተዋት እረፍ ነው ያለ የሚከተለው የሚመጣው ነገር ካሁን በኋላ ጥሩ አይደለም እንደዚህ ዝም ብለን አንከተልም በምንሄድበት መንገድ ሁሉ እንሄዳለን ህግም ኃይል ይገባል ቤተ ክርስቲያንም ካሁን ሰዓት ጀምሮ መመሪያና አዋጅ ተውጣ ይገባል ወጣቶቿን ሃይማኖት ከናንተ ምግባር ከኔ ምን ማለት ነው አንተ ልጆችን በደንብ ማሳደግ አልቻልክምና ባለጌ ስላረካቸው አምጣጫዋል አድርግልህ ስድብ እኮ ነው ይሄ በ40ና በ80 ቀን ከዛ ቀን ጀምሮ በታዳጊ ጻናት በሰንበት ትምህርት ቤት አመቱን ሙሉ በሰርክ ጸሎት በቅዳሴው በሰዓታቱ በማህሌቱ በሁሉ ነገር ቤተክርስቲያን በመጽሐፍ ቅዱስ ጥናት በተልእኮ ትምህርት በኮርስ በግቢ ጉባኤ በካረማንተኛ መልካም ያደረገች ለሀገር መልካም ወጣት የምታፈራን ቤተክርስቲያን አምጪና ልጆችሽን እናስተምር ተብሎ ማህተም ማስቀየር ሃይማኖትን ማስቀር ሲደረግ እኮ ዝም ተብሎ የሚታይ ጉዳይ አይደለም መንግስትም ዝም ሊለው አይገባም ለምንዱን ሊገፋ ያስፈልጋል ሽፋኑን ሊገፋ ያስፈልጋል ራሱን ችሎ ይምጣ ቀጥ ብሎ በሁለት መልክ አይምጣ ቄሳር ቄሳርም እግዚአብሔር እግዚአብሔርም አይጫወት እንደ እንጆም ማርገው እንደ ሃይማኖት እንትንም ድርጅት ማርገው ሃይማኖት ተቋም ነኝ ይበል ወይ መንግስታው ያልሆነ የበጎ አድራጎት ድርጅት ነኝ ብሎ በዛ መንገድ ይምጣ እኛን ጭምር ለመውሰድ እቅዳላችሁ እዩ እዩ ሲናገር እዩ ዛሬ ያው እግዚአብሔር መስከረ ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ የወንጌል እንቅፋቶች የእግዚአብሔር መንግስት ሯጮች ሆነው ይቀየራሉ ይመጣሉ ነው የሚሉት ታዲያ ኦርቶዶክሳዊ ወጣት መምህራኑን እናመጣለን ያሉ ሰዎች ላንተም ይተኙ ይመስልሃል ሰባኪያኑን ዘማሪያኑን ቄሶቹን እናመጣለን ባባታቱን ያሉ ሰዎች ላንተም ይተኙ ይመስልሃል መልካም ወጣት ተረክቶብሃል ከፕሮቴስታንት እምነት ውጪ ያለ አንድ ቡድን ሁሉ ግዜ መልካም ወጣት እንቅስቃሴ ያስጨንቀዋል ስለ አንተ ርዕስ ማድረግ ፈልገን አይደለም ቦታ ልንሰጥን ፈልገን አይደለም ትልቁ ነገር የሚጠፋ ሳይውቅ የሚሄድ የአንድ ሰው ነፍስ ያዘነናል ኦርቶዶክስ ተዋህዶ ቤተክርስቲያን ላይ እየተቃጣ ያለ ነው እየተቃጣ ነው አጥዋን እየነቀነቃችሁ ነው እረፉ ትናንት በተለያየ መንገድ መጣችኋል በርዳታ ድርጅት
በክሊኒክ በሆስፒታል በበጎ አድራጎት መታችኋል አልቻላችሁም ባኤስቱኒዮስ ዘመን የሮም ሃይማኖት ትንገስ ኦርቶዶክስ ትርከስ ተብሎ ተመቷል በነ አልፎንስ ሜንዴስ በነ ጴጥሮስ ፓኤዝ መተው ዝቡን ማተፍታ ብለው ነበር ግን ሰማዕትነት አምልጥህ ይያሉ በረሃኞች አባቶቻችን ከገዳም ከዋሻ መተው አንገታቸውን እየተቀሉ መንግስት ህዝብ ላይ ዘምቶ ከሮማውያን ከካቶሊኮች ጋር አብሮ መንግስት በደንቀስ ብቻ 8000 ሰው ከተገሏል በጎጃም በትግራይ በጎንደር መንግስት ህዝብ ላይ ዘምቶ ጭፍጨፋ ተደርጓል ያ ዘመን ግን በተዋህዶ ልጆች ደምና አጥንት መስዋዕትነት አልፏል ንጉሱም ተቀጥተዋል ልጆቻቸውም ተቀስፈዋል የተዋህዶም ክብር ተመልሷል የውዲት ጉዲት 40 አመት የተዋህዶን አሻራ የክርስትና አሻራ ልታጠፋ ዘምታ አልቻለችም ግራኝ አመድ 15 አመት ደርቡሾች ፋሺስት ጣሊያን ማን ያልፈተነናል በቅርብ ጊዜም በተለያየ በአክራሪዎች በጽንፈኞች በማህፀን ያለ ክርስቲያን እንዳይወለድ ነው ጽንስ ከማህፀን እየወጣ የታረደው ፈተናዎች ብዙ ናቸው በእኛ ላይ የሚታይና የማይታይ እጅ አለ ገብቶናል አላማችሁ ህዝቡን መውረስ ከዛ ቦታ መውረስ ሰፋፊ ቦታ መያዝ እቅዳችሁ ነው ማየት እንችላለን እኮ አዋሳ ገብርኤል መሬት ይዞ እንጂ ትምህርት ይዞ አልቆመም ፊደል ቀርጻ የመጽሐፍ ቅዱስ ረሃብ እኮ ነው ፊደል እንድትቀርጽ ያረጋት ከሱርስ ከእብራይስ ተርጉማ የወንጌል ረሃብ የወንጌል ጥማት አንገብግቧት እኮ ነው ፊደል የቀረጸችው በራሷ ፊደል በቀረጸችው ፊደል እኮ ነው ዛሬ ሰደባቸው ተለችው ቤተክርስቲያን ተዋህዶን ምታንቋሹት በእውነት የዜማ ባለቤት የሊቃውንት ቤት የጥበብ ቤት ኪነህንጻው ኪነጥበብ ያለባትን ቤት መጋቢዋን ትምህርት ሚኒስቴር ሳይቋቋም ትምህርት ሚኒስቴሩን አገር የመራችሁን ቤተክርስቲያን መሬት ይዛ እንጂ ቦታ እንጂ ዕውቀት የለም ብሎ ኦርቶዶክስን መናገር ስድብ ቦታም ለማያዝ እንዳቀዳችሁ ከእናንተ አንደበት የሰማንከው ሰው ስፍራ ካለው ብቻ ነው አገልግሎቱ ሰስተነብሊ ይቀጥል የሚችለው ይገርማል ሐዋሳ ገብርኤል የሚኖረው ትምርት ይዞ አይደለም ቦታ ይዞ እያዛችሁም ነው ወረሱ እሺ ችግር የለም ቦታ ያዙ የጊዜ ጉዳይ ነው ባለቤቷ ተማመነች በግ ላታውን ሳትደራለች እንደዛው ነውባችሁ ነው አይደል እንደልባችሁ የምትሆኑት ታውሚላችሁ ያጣችሁት እንመጣበታለን በሰፊው እንዳጠቃላይ ግን መልካም ወጣት ቴቄል ነው ተመዝኖ ቀሎ ተገኝቷል አንድም ኦርቶዶክሳዊ ማተፈቶ የሚመዘገብ የለም ገመናው ተጋልጧል ውሸቱ ታውቆበታል ኦርቶዶክስ ጠል ትምህርት ነው እዛው ውስጥ የሚደረገው ወጣት ሰላም ገዳም ውስጥ ተደፈርኩ ስትል ወጣት ሰላም ክር አስራ ጸበል ቦታ ጾም የሚለውን ትታ ያስራቡ ነው ብላ ስታውጅ አንደኛ ይያልክ ስታስጨበጭብ ያመሸው አንተ የት ታስረሽ ሽንቁሩ የሚባል ገዳም ታቀ ገዳም ውስጥ እዛ ነበርኩ ገዳም ምረት የሚባል ነበርኩ ጮቤ ባታ ማርያም የሚባል ገዳም ነበርኩ ብዙ ቦታ ነኝ ነበርኩ የት ገዳም ጮቤ ባታ ማርያም የሚባል ሌላ አ ስንተኛ ነሽ እሷ ብዙ ጊዜ በእኛም አሁን ሳናቅ በስተት አውቀን በድፍረት የሰራነው ጸሎት እግዚአብሔር ይቅር ይበለን ይባላል ብዙም አይመቸኝም እሱ ጸሎት እኔ ድሮ የመደፈር ሙከራ ደርሶብኛል ግን ያን እንዴት የት ሽንቁሩ በጣም እድለኞች ናችሁ እናንተ ብዙ ወንድሞቻችን እዛ የሚበሉት አጥተው ምግብ እየተከለከሉ ነው ያሉት እሺ ምግብ እየራበ እንደዚህ ሳን ይዘ በቆሻሻ ሳን ነው የምትበላው ምርጥ ምርጥ ወንዶች እንደዚህ አይነት ልጆች ተበለሻሽተው በሰንሰለት ታስረው ምግብ ሳይሰጣቸው በቁራሽ አምባሻ በግማሽ ሻይ ሰው ነው ምግብን ሆድህን የሚለካል ርቦ መብላት የለም እንዴት ነው ካንተ ዘንድ መልካም መሆን የሚቻለው? ታይጥሩ አይደለም ኦርቶዶክሶችን አትንኩ ብለሃል? ትጋሚ ያቀረብካት እንዲያውም ኦርቶዶክስን ስለሰደበችልህ አስጨበጨብክባት ቤተክርስቲያንን። የቤተክርስቲያን አምላክ ግን ይፈርድብሃል። ካሁን ሰዓት ጀምሮ ግን አንድም ኦርቶዶክሳዊ ቤተክርስቲያን ላይ አይቀልድም። ታቆማለህ። ሃይማኖት ግን ዝም ብለህ ፓስተርነት ግን ስበክ መብትህ ነው አንነካ። ስበክሱን መብትህ ነው ሰብከው ውሰድ የፈለከውን ሰው። ካሰማን ውሰድ ግን ሽፋኑን ክርሳት ታስር ኦርቶዶክሳዊ ና የምትለው ነገር ግን ከዛሬ በኋላ ካንተ አንደበት ብንሰማ ውርድ ከራሴ ጨርሰናል ሌላ አላማ የለንም ቤተክርስቲያንን አትንኩ ነው ሃይማኖታቸውን የሚያስተምሩ እኮ አሉ በስነ ስርዓት ሌሎች ፓስተሮች የራሳቸውን የሚያስተምሩ አስተምሯቸው ካሳመነ ለምን አይወስድም ሙስሊሞቹ ነው የሚያስተምሩ አሉ ካሳመነ ይውሰድ እኛም ካሳመን በአስተሳሰብ እናምጣ ግን ሽፋኑን ሌላ አናድርገው ገለልተኛ ነን ካለ ገለልተኛ ወደ እንስራ
ቤተክርስቲያንም በዚህ ላይ የምትለው ነገር ይኖራል። ወጣት ከላይ እስከታች በዚህ ጉዳይ ላይ የራሱን እርምጃ ይወስዳል። አውቀው ግን ክራችንን ግን ማስከበር አለበት። በእኛ ክር አትቀልዱ እንኳን በኋላ ይሄ ክር ያሳሰርክ እዛ አቁመ ምሰራውን ድራማ ወላሪታ አምላክ ምስክሬ ክራችን የኛ መለያችን ነው። በቃ በኦርቶዶክስ ማሊያ ለፕሮቴስታንት መጫወት አይቻልም። ለይ አታመሳሰል፣ አታደባልቅ። በአስተምህሮቶች ላይ በእያንዳንዱ ላይ ምን እንደምታደርግ እዛ ከወሰርክ በኋላ አዳራሽ ውስጥ ብዙ መረጃዎች፣ ብዙ ምስጢሮች እጃችን ላይ አሉ። እነሱን አንድ ባንድ በቀጣይ ለይፋ እናደርጋለን ለህዝብ። አልተዋት ስላልክ ቤተክርስቲያንን እያንዳንዱን መረጃ ይፋ እናደርጋለን። ኦርቶዶክስ ላይ የተደረገ ያለውን ዘመቻ በአንተ በኩል ጨርሻለሁ። እግዚአብሔር ይስጥልኝ።